ጥያቄያችሁ አሁን የተቋቋመው ኮሚሽን ውስጥ ኮሚሽነር ሆነው የተመረጡት ሰዎች የኢህአዴግ አባል የነበሩ ናቸው ነው የምትሉት ወይስ የብልጽግና አባል ናቸው ነው የምትሉት? ግልጽ አሉ። ብልጽግናና ኢህአዴግ ምን ለየው የኔ ጌታ? ህወሓትና ኢህአዴግን ብልጽግና የማይለዩም። ዋን አንድ ዋን። በህግ ደረጃ እንደ ጋዜጠኛ ነሽ ጠይቀውት፣ አሁን በኢትዮጵያ የፖለቲካ አውድ ውስጥ ኢህአዴግ ተብሎ የተመዘገበ የፖለቲካ ድርጅት የለም። በፖለቲካ ፓርቲዎች በምርጫ ቦርድ የተሰረዘው ኢህአዴግ አባል የነበሩ ሰዎች አሁን ኮሚሽን ውስጥ አሉ ነው የምትሉት ወይስ ምርጫ ቦርድ ካሉት ፓርቲዎች አንዱ ብሎ የመዘገበው የብልጽግና አባላት አሉ ነው የምትሉት? የቱ ላይ ናችሁ? ይሄ የሀገር ጉዳይ ነው። ህዝብን ብልጽግና እንዲያሳስት አንፈቅድም። እናንተ ጋዜጠኞችም እንድታሳስቱ አንፈቅድም። ኢህአዴግና ብልጽግና የስም ልዩነት ቢኖረውም ኢህአዴግን ስም ቀይሮ ብልጽግና ከማለት ያለፈ የብልጽግናን አባላት አንድ እንኳን ከማነው የኢህአዴግን አባላት አልፈልግም ብሎ ከወጣው ከህወሓት በስተቀር አንድ ሳይቀንሱ ሙሉ በሙሉ 100% ይዘው ነው የወጣሁት። እርስዎ በሚመሩት የፖለቲካ ፓርቲዎች የጋራ ምክር ቤት ውስጥ ኢህአዴግ የሚባል ፓርቲ አለ? የኢህአዴግን ስም ቀይሮ የመጣ ብልጽግና አለ? ለይቼ የኢትዮጵያ ህዝብ በዚህ የኢትዮጵያ ህዝብ አይታለልም። የኢትዮጵያ ህዝብ እስከ ቀበሌ ድረስ የኢህአዴግ አባል የሆነ ሰው ዛሬም ብልጽግና ሆኖ እየመራው ነው ወይስ አይደለም? ህዝብ ይመሰክራል። ዶክተር ራይል፣ የኔ ጥያቄ እርስዎ የፖለቲካ ፓርቲዎች የጋራ ምክር ቤትን ነው የሚመሩት አይደለም? የፖለቲካ ፓርቲዎች የጋራ ምክር ቤት ኢትዮጵያ ውስጥ የሚንቀሳቀሱና በምክር ቤቱ ለመሰባሰብ ፈቃደኛ የሆኑ የፖለቲካ ፓርቲዎች ስብስብ ነው። በዚህ ስብስብ ውስጥ ኢህአዴግ የሚባል ፓርቲ አለ? ኢህአዴግ የሚባል ፓርቲ በብልጽግና ተወክሏል። በውስጡ ልታስክደኝ አትችልም። በብልጽግና ተወክሏል። ስለዚህ ብልጽግና በፖለቲካ ፓርቲ ጋር እኛ ብልጽግናን እናውቃለን። ብልጽግናን ግን የኢህአዴግ ኤክስቴንሽን እንደሆነ እናውቃለን። ይህን የሚናገሩት እንደ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ የፖለቲካ ፓርቲዎች እንደ ራሴ ነው የምናገረው። ስለዚህ የራሴን አቋም አሁን ምነግርህ እንደ ሰብሳቢነቱ ልጠይቅ። እንደ ሰብሳቢነቴ ኢህአዴግ የሚባል ታውቃላችሁ? በምክር ቤቱ ኢህአዴግ የለም። ስለዚህ ኢህአዴግ ከሌለ የኢህአዴግ አባል ከየት መጣ? የኢህአዴግ አባልነቱን የኢህአዴግን ስም ለመቀየር ብልጽግና ስለወሰነ ኢህአዴግ ተብሎ ከሚጠራ ብልጽግና ተብሎ መጠራቱን ፈልጎ ነው የቀየረው። የእኔ ጥያቄ የሚሆነው አሁን ለኢትዮጵያ ህዝብ በምታቀርቡት ቅሬታና አቤቱታ ውስጥ 11 በህዝብ ተወካዮች ምክር ቤት የተመረጡት ኮሚሽነሮች ውስጥ የብልጽግና አባል ተካቷል ነው እያላችሁ ያላችሁት? ለዚህ ማስረጃና ማረጋገጫ አላችሁ? እኛ የኢትዮጵያ ህዝብ እንዲያውቅ የምንፈልገው ነፃና ገለልተኛ ዜጋ ነው ናሽናል ዲያል ብሔራዊ መግባባትንና ምክክሩን የሚያስኬደው። እነዚህ ኢህአዴግ በነበረበት ጊዜ ህዝቡን ያሰሩ፣ የገደሉ፣ የዘረፉ፣ የሰረቁ ሊደራደሩና ከህዝባቸው ጋር ሊታረቁ የሚገባቸው ሰዎች አደራዳሪ ሆነው መጥተዋል። ህዝቡ እንዴት ይደራደራል? እነዚህን ሰዎች ስም ጠቅሳችሁ ማስረጃ እያይዛችሁ ለሚመለከተው አካል አቤቱታችሁን አቅርባችኋል? አቅርበናል። ከአንዴም ሁለቴ፣ ሶስቴ፣ አራቴ የሚመለከተው የመንግስት አካል ለአፈ ጉባኤ አቅርበናል። ለጠቅላይ ሚኒስቴር ጽህፈት ቤት ጥያቄውን አቅርበናል። ለፍትህ ሚኒስቴር አቅርበናል። ለፕሬዚዳንታችን አቅርበናል። ምላሽ መች ሰጡና? ለምላሽ አይገባም እኮ የኢትዮጵያ ህዝብ፣ ለምላሽ አይገባም የኢትዮጵያ ህዝብ ተወካይ ፖለቲካ ፓርቲ፣ ለምላሽ አይገባውም እኮ የጋራ ምክር ቤት። ምክንያቱም ኃይልም ገንዘብም ማፈኛው የአስተዳደር ስርዓቱ ታች ድረስ መቀጥቀጫውም በእጃቸው ስለሆነ ምን ታመጣለህ እኮ ተያይዞ ትላንትና ህወሓት ምን ታመጣለህ እያለ ተለጣፊውን ሁሉ እስከዚህ አምጥቶ አሁን መጨረሻ ላይ በህዝብ ትግል ነፃ ከወጣ በኋላ ስልጣን ከያዘ በኋላ እኮ ብልጽግና አሁንም ምን ታመጣላችሁ እያለን እኮ ነው። ምን ልናመጣ ነው መልስ የሚሰጠን? ስለዚህ አልሰጠንም። የፖለቲካ ፓርቲዎች የጋራ ምክር ቤት ድርድሩ በውጭ ኃይሎች እንዲመራ ይፈልጋል? በፍጹም። ኢትዮጵያውያን ብቻ እንዲያደራድሯቸው ነው የምትፈልጉት? ስለዚህ ከዚህ በኋላ ህዝቡ የሚያምነው እኛ የምናምነው የምትሏቸው ኢትዮጵያውያን እንደገና ለኮሚሽነርነቱ እንዲመረጡ ነው የምትፈልጉት ወይስ ያለው ተስተካክሎ የተቀነሰው ተቀንሶ የተጨመረው እንዲጨመር ነው የምትፈልጉት? ያለው ተስተካክሎ አሁን ማስተካከያውም ግልጸኝነት ኖሮት ቅቡልነትን አግኝቶ እኔ እንዲያውም ማምነው እኮ እኔ እዛ ቦታ ኮሚሽነር ሆኜ ህዝቡ ይህን ያህል
የኔን ማደራደር ካልፈቀደ ለምን እጋፋለሁ? የኢትዮጵያ ጉዳይ ነው እኮ ሪዛይን ማድረግ አለባችሁ። አሁን ያለው ኮሚሽን ወደ ድርድር፣ ወደ ክርክር፣ ወደ ውይይት ቢገባ እና መድረጎችን ቢያዘጋጅ ለመሳተፍና ህዝቡ የሚፈልገውን ተነጋግሮ ችግሮችን የመፍታት የብዙ አመት ጥያቄ ለመመለስ ዝግጁ ናቸው። እኛ ዝግጁ ነን። ከመጀመሪያውም ደሞ ጉዳያችን ብለን ይዘነዋል። ነገር ግን አዋጅ ካላሰራ በአዋጅ ይሻራል። ይሄ አዋጅ ደሞ በልዩ ሊታይ ይገባል ነው ማለት ከመጀመሪያው በልዩነት ሊታይ ይገባል። ስለዚህ አዋጁን በሚያሰራ መልኩ መንግስት መሄድ አለበት። ፍጹም ገለልተኛ ሆኖ ጉዳዩን ሎጂስቲክ ሰፖርት እንዳለ ሆኖ ጉዳዩን ለኮሚሽነሮች በነጻነት መስጠት አለበት። አሁን ኮሚሽነሮች ራሳቸው ፍሪሊ ይሄዳሉ የሚል እምነት እኮ እንድናጣ ያደርገን ነው። አሁን መንግስት ያንን ኮንትሮሊንግ ሜካኒዝም ለመልቀቅ ለምን ጠላ? ኃላፊነቱ ከኛ በላይ መንግስትን አይመለከትም ወይ? ለምንድን ነው መንግስት ከዚህ መውጣት ያቃተው? በዚህ መንገድ ካልሄድክ ይሄ ይቀራል እንጂ አትገባትም ወደ መከራከሪያውም ሆነ ወደ መስማማቱ አትገባትም ብሎ ብልጽግና የያዘው ወደዚህ መንግስት ነኝ ይላል በአንደኛው ኬፕ። ከዚህ በመንግስት ከመጣህ ወደ ብልጽግናው ያላክካል። ነገር ግን እባክህ ብልጽግና ሊቀቅልና የህዝብ ጉዳይ ነው ወደ ፕሬዝዳንቱ አይሄድ ሞቼ እገኛለሁ። እሺ በቃ ምንም ይሁን እንደው ለህዝባችን ስንል ራሳችንን እናታለል። ማን ይሙት ባቱ ታገሰ ጫፋና በዶክተር አብይ መሐከል ልዩነት አለው ብለን አስበን ይመስላችኋል? ግን በህዝባችን ስነ አይምሮ ልዩነት ይኑር። አትሊስት ይወክለኛል ብሎ ፓርላማውን ይቀበል።